ጤና ይስጥልን ይህ ሐሳብ ላይ ነው ሐሳብ ላይ ዛሬ ምሽት 3 ሰዓት ጠቅላይ ሚኒስትር አብይ አህመድ በአራተኛው ክፍል ገለጻቸው ምንድነው ያሉን የሚለውን እናነሳለን አንድን ችግር ልትቀርፍ የምትሞክረው መጀመሪያ ቡድን በማመን በግልጽ አማራው ኦሮሞን አጥፍቶ ሶማሊያ ፋርማ አጥፍቶ ጉራጌው ስልጤውን አጥፍቶ የትግራይና አማራ ክልል የሚጨቃጨቁባቸው የወሰን አካባቢዎችስ የመንግስት ዋነኛ አቋም ምን ሆኖ ነው የመጣው የምናነሳው ይሆናል ወልቃይት ራያ እና ጠለምት የሚባሉ አካባቢዎች ላይ ሁለቱም እዚህ ጉዳዮች ላይ በደንብ ያሳስበናል ያስጨንቀናል ሰው ሲታሰሩ ጥያቄውም እንዳይነሳ የተለያየ ጫና ሲደረጉ የነበረበት እጃችሁን አሳረፉ ደነ ጉዳዮች ላይ አትግ ብቻ ብዙ በድፍረት የሚወሰኑ ሰነዎች አሉ። ከሱ ሁሉ ኢትዮጵያና ኤርትራ ምን አይነት ተስስራላቸው ምን አይነት አፈንታን ያላቸው የሚለውንም በግልጽ አንስተዋል ጠቅላይ ሚኒስትሩ የምንመለከተው ይሆናል። ቀስ ይያለን እያላላ ነው ነው ሶ መልሰን እናጥበቀው የተሳሳተ መንገድ ውስጥ እንዲገባ ሊያደርጉ የሚችሉ አሁን ተከሻም ለመለካካት እየሞከረ ያለው ኤርትራውያንም በዚህ ደረጃ ነው የምናየው እንጂ ሌላ የተለየ እነሱን ድንበር ተጋፍቶ አንዋር አብራር እስጢፋኖስ አበራና ስንታየው አባተ በተለያዩ የአዲስ ዋልታ የቴሌቪዥን ሬዲዮና ማህበራዊ ሚዲያ አማራጮቻችን እንጠብቃችኋለን።